በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንተ እንደጠራኸኝ ከምርጦች ልሁን አምላክ ለዘላለም ልፈጽም ፈቃድህን እያል ንሳ መዝሙር እንዘምራለን። አንተ እንደጠራኸኝ ከምርጦች ልሁን አንተ እንደጠራኸኝ ከምርጦች ልሁን አምላክ ለዘላለም ልፈጽም ፈቃድክን አምላክ ለዘላለም ልፈጽም ፈቃድክን አንተ እንደጠራኸኝ ከምርጦች ልሁን አንተ እንደጠራኸኝ ከምርጦች ልሁን አምላክ ለዘላለም ልፈጽም ፈቃድክን በሲኦል የሚያመሰግን የለምና ከሞት ልዳን ልጽና በምስጋና ከሞት ልዳን ልጽና በምስጋና። ስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዴት አረፈዳችሁ? የትምህርታችን ርዕስ የመስቀሉ ቃል ይላል። እስቲ በሉ የመስቀሉ ቃል በሉ። እስቲ የመስቀሉ ቃል የሚለው ርዕስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እናገኘዋለን። ስንት ነው ያልኳችሁ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ የመስቀሉ ቃል የእግዚአብሔር ምንድነው? ኃይል ነው። መስቀሉ ኃይል ነው ማለት ለዳን ነው፣ ላመንበት፣ ለሚያምኑበት የመስቀሉ ቃል ኃይል ነው። ለማያምኑበት ለካዱት ደግሞ ምንድነው? ሞኝነት ነው። መውጫችንም ሰባት ናቸው፣ መመለሻችንም ሰባት ናቸው። እነዚህን በዝርዝር እናያለን። አዳም አለ፣ ከዚህ ይጀምራል። አንድ በሉ እንግዲህ እግዚአብሔር ሲያነጋግረው አዳም ወዴት አለህ? ምን አለ? ወዴት አለ? የአዳም ልጆች ወዴት አላችሁ? ዛሬም እግዚአብሔር ይጣራል። ሰው ቢያገኝ በዚህ ዘመን ሰው ቢያገኝ እግዚአብሔር ይጣራል። በዚህ በክፉ ዘመን ሰው እንደ አውሬ በተጠላበት ዘመን እርስ በእርሱ እንደ ውሻ በሚናከስበት ዘመን በዚህ ዘመን እግዚአብሔር ሰው ያገኝ ሰው ይፈልጋል። አዳም ወዴት አለ አለው? ራቁቴን ሆኜ ተሸሽጌአለሁ። ሁለተኛው ቃል ደግሞ
ራቁትህን መሆንክን ማን አሳየ? አትብላ ያልኩህን ጸበለስ በላ መሰለኝ። ስንተኛው ቃል ነው ይሄ? በመጀመሪያው ቃል ራቁትህን መሆንኩ ነው ያለ። በሁለተኛው ቃል ላይ ደግሞ ምን አለ? አይ እንዳልበላ ያዘዝከኝን ጸበለስ የሰጠኝ ሴት አዎ ሔዋን አሳተችኝ አበላችኝ ብሎ በምን አማካኝ? አዎ ምክንያት አበዛላችሁ አይደል? ለኃጢአት ምክንያት ማብዛ። አይ እሷን፣ አይ እሱ ነው፣ አይ እኔ እኮ ጠንቋይ መሄድ አልፈልግም ነበር፣ ግን አንድ ጓደኛ ወሰደች። እኔ እኮ ይህን ማድረግ አልፈልግም ነበር፣ ግን ጓደኛዬ ይችላል እንጀራ የሆነ የሴተኛ አዳር ሆኑ ኃጢአት ሰራ በደሉ። በምክንያት ይዳናል? ይዳናል ወገኑ? አዎ ምክንያት አያድን። አዳም አይ እሷ ነች ያበላች፣ በእሷ አመካኝ ምክንያት አታው። በራሳችሁ ግን ተማመኑ። በራስ መተማመን ጥሩ ነው አይደለም ወገኑ? ከዛ እግዚአብሔር ሶስተኛ ቃል ተናገረ። ሶስተኛው ቃል ሔዋን ይህን ነገር አደረግሽዋል። እሷ ደግሞ ሌላ መጣች። አይ ያሳተኝ እባብ ነው አለች። ማነው ያሳተኛል? አሁን አዳም በሔዋን አመቀ፣ ሔዋን ደግሞ በእባብ አመቀ። አደረግሽው አላት እግዚአብሔር። አዎ አደረግ፣ በእባብ መሳሳት። እግዚአብሔር አሁን እርግማን ጀመረ፣ በሔዋን ተጀመረ እርግማን። በሔዋን ምን አላት? የእባብን ምክር የእባብን ነገር ሰምተሽ እኔን ከደፈሽ ሕጌን ከተላለፍሽ ሕጌን ካልጠበቅሽ በምት በጭንቅ በመከራ ውለጅ ወልደሽም ፈቃድሽ ወደ ባልሽ ይሁን። በእባብና በሔዋን መካከል ጸብ አደርጋለሁ። እባብ የሰውን ኮቴ ይቀጠቅጣል፣ ይነክሳል። ሰውም የእባብን ጭንቅላት ይቀጠቅጣል። ይህ ጸብ እስከ ዘላለም ይኖራል። ተረገመች አልተረገመች? ተረገመች። አራተኛው ወደ አዳም ተመለሰና አዳም የሚስትህን ነገር ሰምተህ ይህን ነገር ካደረግከው ይህን ነገር ካደረግከው ምድር ከአንተ የተነሳ የተረገመች ትሁን። ምን ትሁን? ምን ትሁን? በማን የተነሳ? በአዳም ምክንያት በአንተ የተነሳ ምድር የተረገመች ትሁን። እሾክና አመኪላ ታብቅ። ምን ታብቅ? ምን ታብቅ? እሾክ አመኪላ ማለት እሾክ ማለት አጋንንት ማለት አጋንንት ታብቅላ። እሾክ አጋንንት፣ አመኪላ ደግሞ ኃጢአት። የሚያሰራው እሾኩ ነው። ኃጢአቱን የሚያሰራ ማነው? እሱ አጋንንት። እሾክ ምንድን ነው? አመኪላ ምንድን ነው? ኃጢአት። ኃጢአት ታብቅ፣ አጋንንት ታብቅ። በአንተ የተነሳ የተረገመች ትሆናል። ቀጠለና አዳም ከዚህ አፈር ተገኝተሃል፣ ወደ አፈር ትመለሳለህ። እስከዛ ድረስ ወጥተህ ወርደህ ጥረህ ግረህ በላብህ በወርዝህ የምድርን ቡቃያ
እህል ትበላለህ። ዛሬ ሁሉን የምንበላው ለዚህ ነው፣ የምንደክመው ለዚህ ነው፣ ላባችንን ወዛችንን የምናፈሰው ለዚህ ነው። እስከዚህ ድረስ አምስት ቃላቶችን እግዚአብሔር ተናገረ። ለአዳምና ለሔዋን ነው የምነጋገራቸው። አምስት ቃላቶች ነው። ስድስተኛው ደግሞ እንዲህ አለ እግዚአብሔር፣ አዳም ከኛ እንደ አንዱ ሆነ። ምን ሆነ? ከኛ እንደ አንዱ ሆነ። ይህ የእግዚአብሔር ወልድ ነው። ልብ በሉ፣ ኋላ ላይ እንመጣበታል። ከእግዚአብሔር ወልድ ነው። ከኛ እንደ አንዱ ሆነ። ሰው አምላክ ሆነ፣ አምላክ ሰው ሆነ። እግዚአብሔር ወልድ ነው። ከኛ እንደ አንዱ ሆነ አለ። ከዛ ሰባተኛውና የመጨረሻው አዳምን ከኤደን ገነት አዎ አስወጣው ይላል። ማን አስወጣው? ከኤደን ገነት አስወጣው። ጌታችን ኢየሱስ ክርስቶስ ሁለተኛው ሰው አዳም ሆኖ መጣ። ሁለተኛው ምን ሆኖ መጣ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ሁለተኛው ሰው አዳም ሕያው ነፍስ ሆነ ይላል። ሕያው የሆነ ሕይወት የሚሰጠው አባታችን በመልዕልተ መስቀል በዕለተ ዓርብ ተሰቀለ። ሰባት ቃላቶች ተናገረ ይላል። በገነት ስንት ጊዜ ነበር የተነጋገረው? ሰባት። አሁን ደግሞ ሰባት ተነጋገረ። አንደኛ በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ እንዲህ አለ፣ እሎሄ እሎሄ ላማ ሰበቅታኒ። እስቲ ባሉ ደርሷል። እሎሄ እሎሄ፣ ይሄ በዕብራይስጥ ቋንቋ ነው፣ እንዳለ የተወሰደ ነው። በማቴዎስ ወንጌል ላይ ከዕብራይስጥ ቋንቋ ቀጥታ የተወሰደ ቃል። በዕብራይስጥ ሮሄ ሮሄ ማለት ትርጉሙ አምላኬ አምላኬ ለምን ተውኸኝ። አሁን አዳምን እየተጣራ ነው። አዳምን ሆኖ ነው ለምን ተውኸኝ። አንደኛውና የመጀመሪያው ቃሉ ይሄ ነበር። ለምን ተውኸኝ? ይህን እያለ ነበር የተጣራው። አንድ በሉ። ሁለተኛው ደግሞ የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እንዲህ ነው፣ አባት ሆይ በሉ፣ ሁላችሁ በሉ፣ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። ምን ላደረጉት? ምን ላደረጉ? ለምን ለደበደቡ? ላሰቃዩ? እንዲህ አይነት ቸር አምላክ አለ? የፍጥኝ አስረው በዕለተ ሐሙስ ማታ 3 ሰዓት እጁን ይዘው በጎመድ እየደበደቡ ሲወስዱ ለምን ትሮጣለህ ብለው በጀርባው ይዘርሩታል። ቶሎ ቶሎ ሂድ ብለው በደረቱ ይዘርሩታል። ጺሙን እየነጩ ምራቅ ይተፉበታል። በቆመዱ ላይ ይደበድቡታል። እንዲህ ላሰቃዩት፣ መጨረሻ ደግሞ የሔዋን እጅ ወደ ዕፀ በለሱ ተዘርግቶ ነበር፣ እግሮቿም ፈጥነው ወደ ዕፀ በለሱ ሄደው ነበር። ዓይኖቿም ጎንጅተው ነበር። ኖም አምላካችን ይህንን ይቸነከርላት ዘንድ ወደ መስቀል ወጣ።
ሳቦር፣ አላቦር፣ ዳናት፣ አዴራ፣ ሮዳስ በተባለ በአምስት ጭንቀት ቀኝ እጁ፣ ደረቱ፣ ግራ እግሩ፣ ግራ እጁ፣ ግራ እግሩ አምስት ጭንካር ቸንክረውት እነዚህ ሁሉ የበደሉትን ይቅር ይላቸው ዘንድ አሁንም በመስቀል ላይ ሰቅለ እየተዘባበቱበት አንተ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ፣ ራስህን አድን። ይችላል አይችልም? እንዲህ እያሉ መስቀሉ ስር ይዘባበቱበት ነበር። ሰዎች እናንተን ይገሏችኋል፣ ይህም እናንተን በመግደላቸው ደማችሁን በማፍሰሳቸው ምክንያት መስዋዕት እንደሰሩ ለእግዚአብሔር መልአክ መልካም እንደሰሩ የሚመስላቸው ጊዜ ይመጣል። ዛሬ የሰው ደም እየፈሰሰ መልካም የሚሰሩ የሚመስላቸው የሉ የሉ? አዎ የሰው ደም የሚያፈሱ ሰውን የሚገሉ ደስ የሚላቸው በሰው ደም የሚደሰቱ ሰዎች አሉ። እግዚአብሔር ከዚህ ይጠብቀን። ወገኑ አዎ፣ ክፉ መናገር፣ ክፉ ማሰብ፣ ክፉ መስራት ከባድ ነው። እናም የሚያደርጉትን አያውቁትም አለ። ሶስተኛው ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ እንዲህ አለ፣ አባት ሆይ በሉ ነፍሴን ተቀበል። ምን አለ? አባት ሆይ ነፍሴን ተቀበል። ምናችን ነው እግዚአብሔር የሚቀበለው? አዎ ነፍሳችንን ነው የሚቀበለው። ነፍሴን ተቀበል። አሁን ተመለሰች፣ አሁን ልትድን እያኮበኮበች ነው። እችን ነፍስ አባቶ ተቀበላት። የአዳም ናት፣ ያቺ የጎሰቆለች፣ ያቺ የወደቀች፣ ያቺ እንደ መርገም ጨርቅ ተጥላ የነበረችዋን ነፍስ አቤቱ በምሕረትህ በቸርነትህ ነፍሴን ተቀበል አለ። ክብር ምስጋና ለመድኃኒዓለም ነው። ሲያመስግኑት እግዚአብሔር ለምን እንደምናመስግኑት እግዚአብሔር ነው። ነፍሴን ተቀበላት። አራተኛው የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ አንቺ ሴት ስትበል እነሆ ልጅሽ። ምን አለ? ማን ነው? ማን ነው? እነኋት በሉ እናትህ። ልብ በል አሁን ይህ መረካከ በመስቀል ላይ ሰው ሲሞት የሚያወርሰው ገንዘቡን ነው፣ ወርቁን ነው፣ ቤቱን ነው፣ ያለውን ንብረት ነው የሚሰጠው አይደለም። ለእኔና ለእናንተ የተሰጠችን ይችናል። ክብር ምስጋና ለመድኃኒዓለም አመስግኑ። አንቺ እናቱኝ እናንተ ልጆቹ ቃሌት ነው የተነገረው በመስቀል ላይ እነኋት እናትህ፣ አንቺ ሴት እነሆ ልጅሽ። ከዛሬ ቀን ጀምሮ ልጅሽ እሱ ነው፣ የሚያጽናናሽ እሱ ነው፣ አብሮሽ የሚኖር እሱ ነው። ዮሐንስ 70 ዘመን እያለቀሰ 70 ዘመን እያለቀሰ የጌታን ስነ ስቅለት የሳለው እሱ ነው። ራቁቱን ሳለው። እንደገና በቀራንዮ እንዳለ እንዳይሁድ ራቁቴን ሳልቀኛለሁ ሱቲን ሸፍኖ ሳለው። ያን ጊዜ 2 ሰዓት አፉ ተጣብቆ ነው ቆየ ይላል ሲስመው። እናም 70 ዘመን አለቀሰ። ዕለት ዓርብን እያሰበ ዮሐንስ ወልደ ነጎድጓድ ዮሐንስ ወልደ ነጎድጓድ እናቱን ይዞ ወደ ቤት ሄደ ይላል። ወደ ቤት ወሰዳት ይላል።
ከኛ ጋር ትዷናታች ከኛ ጋር ትየደናታች ወደ ሞት ወሰዳት ይላል ዮሐንስ። እመቤታችን ስለተሰጠችው አልሞተ ማለት ጥር አራት ቀን በደብረ ፍጥሞ በዛች በግሪክ ደሴት ላይ ወደ ሰማይ አረገ ይላል። አረገ ማን ስለተሰጠው? ድንግል ማርያም ስለተሰጠችው። እሷን ይዞ ወደ ሞቱ ስለሄደ እድሜያችሁን ድረስ ተፈለጋችሁ ከእግዚአብሔር ጋር መኖር ከፈለጋችሁ ያዟት ድንግል ማርያምን። የመስቀሉ ስር ስጦታችን ናት። አምስተኛው ቃል ዮሐንስ ወንጌል ምዕራፍ 19 ቁጥር 29 ዮሐንስ ወንጌል ምዕራፍ 19 ቁጥር 29 ላይ ተጠማዋል ይበሉ። ተጠማው በሉ እስቲ። አዎ ብዙ የተጠማች ነፍስ አለ፣ የተራበች ነፍስ አለ፣ እግዚአብሔርን ያጣች፣ ምሕረት ያጣች፣ ቸርነት ያጣች የተጠማች ነፍስ አለ። እግዚአብሔር ይመልሳል። እግዚአብሔር እንድትጠጣ እንድትረታ እንድትጠግብ ያድርጋት እግዚአብሔር። አዎ ተጠማዋል። ተጠማው ሲል ያንን መራራ ዕፀ በለስ አዎ ይሽረው ዘንድ አሞትና ከርቤ። አሁን ኤልያስን እየተጣራ እስኪም ያው እያሉ እየተዘባበቱ መራራ አንጀት የሚቆርጥ በማሰሮ በሰፍነቅ አድርገው አጠጡት ይላል። ምን አደረጉት? ምን አደረጉት? ቀመሰውና ተፋው ይላል። ኃጢአታችሁን ስትናዘዙ ንስሐ ስትገቡ አዎ ትተፉታላችሁ። ስለዚህም እግዚአብሔር ይመስገን ተጠማዋል። የተራበች ነፍስ ናት፣ የተጠማች ነፍስ ናት፣ እግዚአብሔርን የፈለገች ነፍስ ናት፣ ከባዘነችበት የተመለሰች ነፍስ ናት። አባቴ ሆይ በል እስኪ። አባቴ ሆይ በድያለሁ፣ ከዛሬ ቀን ጀምሮ ልጅ ልባል አይገባኝም። እንደዚህ ብሎ ነበር አዳም የተመለሰው። አባቴ ሆይ በድያለሁ፣ ይቅር በለኝ፣ ከዚህ በኋላ ልጅ ልባል አይገባኝም። እንዳንዱ ነው ለ እንዳንዱ ገረድ ቁጠረኛል። አዎ የሉቃስ ወንጌል ምዕራፍ 15 በደንብ አንብቡት። አዎ ከዚህ በኋላ ቁጠረኝ፣ እንዳሽከር እንደ ገረድ ቁጠረኝ። በአባቴ ቤት እንጀራ ተርፏል፣ እኔ ግን እራባለሁ፣ እጠማለሁ፣ ተራቁቻለሁ፣ ወደ አባቴ ቤት ልመለስ ብሎ ተመለሰ ይላል። ይሄ መራራው ይሄ ነው ወገን። በኃጢአት ኃጢአታችንን በንስሐ ተፍተን እንድንድን እግዚአብሔር ይርዳል። ስንተኛው ነው ይሄ? ስንተኛው ነው? አምስተኛው። ስድስተኛው ተፈጸመ። በዙ በዮሐንስ ወንጌል 19:29 ላይ ታገኙታላችሁ። ስድስተኛ ምን አለ? ምን አለ? ተፈጸመ በሉ እስኪ። አዎ ሁሉ ተፈጸመ። ሁሉ ተፈጸመ። ነቢያት የተናገሩ በምሳሌ የተገለጠ፣ ለምሳሌ ለአብርሃም ለሞት ሁሉ በምሳሌ ታይተዋል። መጨረሻ ደግሞ 15ቱ ነቢያት ይወርዳል፣ ይወለዳል፣ አምላክ ሰው ይሆናል፣ ሰው አምላክ ይሆናል ብለው ትንቢት ተናግረው ስለነበረ አሁን ሁሉ በማን ተፈጸመ? በጌታ በኢየሱስ ክርስቶስ ሁሉ ተፈጸመ። ስድስተኛው ቃል ይሄ ነበር፣ ተፈጸመ። ሰባተኛውና የመጨረሻው ቃል በሉቃስ ወንጌል ምዕራፍ 23 ቁጥር 43 በሉቃስ ወንጌል ምዕራፍ
23 ቁጥር 43 ላይ የሚገኝ ኃይለ ቃል የመጨረሻው ቃል የመስቀሉ ቃል የሚጠቁት ማንነት ነው። ለኛ ግን ለምናምነው እግዚአብሔር ኃይለ አሁን ሄቃ ደግሞ ጌታ በተሰቀለበት መስቀል በስተቀኝ የተሰቀለው ሰው ማን ይባላል? ማን ይባላል? ታታይዘ ማን ይባላል? እሱ አያችሁ በመስቀል ላይ ጌታ ተሰቅሎ ክብሩ ተገለጸለት። አይኖቹ ተገለጡ። ጌታ በዙፋኑ ተቀምጦ አየው። ቀና ብሎ አየው። ክብሩን አየ። ክብር ምስጋና ለመድኃኒዓለም ይሁን። እናንተም ክብሩን ካያችሁ ችግር የለም። ክብሩ ሲጠፋ ነው ከፊታችሁ እሱ ሲጠፋ ነው ችግሩ። አዎ ክብሩን አየ ይላል። በግራ ላለው ግን አልተገለጸለትም። ስድብ ነው የተገለጸለት። እንደ አይሁድ ሽማሽማጠት ነው የተገለጸለት። በግራ ያለው ዲያብሎስ ስለሆነ በቀኝ ያለው ግን ክብሩ ተገለጸለትና እንዲህ አለ ተዘከረ ነፍሶ በውስተ መንግሥትከ። እስኪ በሉ ጌታ ኢየሱስ ክርስቶስ ከግራ ወደ ቀኝ ፊቱን አዘነበለና ዛሬ ከኔ ጋር በገነት ትሆናለህ። ክብር ምስጋና ለመድኃኒዓለም አመስግኑ። መቼ? ዛሬ ዕለተ ዓርብ ናት። የዛሬ ሳምንት ዕለተ ዓርብ ዛሬ ከኔ ጋር ምን ትሆናለህ? በገነት ትሆናለህ። ነፍሱን አሳልፎ ሰጠ ይላል። ማቴዎስ 27 ላይ ስትመለከቱ በታላቅ ጩኸት ጮሆ ነፍሱን አሳልፎ ሰጠ ይላል። እንደዚህ ሰባት ቃላቶችን ከተነጋገረ በኋላ ነፍሱን ለማሰጠ መልካም እረኛ እኔ ነኝ፣ መልካም እረኛ ለበጎቹ ነፍሱን አሳልፎ ይሰጣል። ሰጠ ነፍሱን አሳልፎ ሰጠ። አሁን አለቀ፣ ተፈጸመ። ከዚህ በኋላ በዘጠኝ ሰዓት ነፍሱ ከስጋው ተለየ፣ ወደ ሲኦል ሄደ ይላል። ወደ ሲኦል ሄደ፣ ሲኦል ተራች። አዳም ተነሳና ተንሱ ለጸሎት አለ። ተንሱ ለጸሎት የባለው በሲኦል ገብታችኋል። ተንሱ ለጸሎት ያለው ማን ነው? አዳም ተንሱ ለጸሎት። ጌታ ምን አለ? ሰላም ለኩልክሙ፣ ሰላም ለእናንተ ይሁን። ሰላም ያስፈልጋችኋል። ተረጋጉ። ሰላም ያስፈልጋል። አያስፈልግም? ይላል ሰላም ለኩልክሙ ይበላል እግዚአብሔር። መላው ጠፍቶብናል፣ ችግሩ በዝቶብናል። መከራው፣ ፍርሃቱ፣ ችግሩ ሁሉ አሁን የምላችሁ በዝቶብናል። ሰላም ለእናንተ ይሁን ይበለን እግዚአብሔር። ሰላም በቃችሁ፣ ረብሻ በቃችሁ፣ ግድያ በቃችሁ፣ ሞት በቃችሁ። ከእናንተ ሞት ይረፍ ይበለን እባካችሁ። አዎ ይበቃናል፣ ይበቃናል። እርስ በርስ መጣላት፣ እርስ በርስ መነቃቀር፣ መነጓጓት፣ መፈናቀል፣ መሰደድ ይበቃል። ኢትዮጵያ ሀገራችን ትበቃናለች። ለሁላችን ትበቃለች። ይቺ ሀገር አትበቃ? አዎ ሰላም ለእናንተ ይሁን እግዚአብሔር። ሰላም ለእናንተ ይሁን። ዛሬም ለኢትዮጵያ ሰላም ይሁን። ሰላም ይሁንልን። ሀገራችን ሰላም ያደርግልን እግዚአብሔር። እና ሰላም ለእናንተ ይሁን አላችሁ። ምን አላችሁ እናንተ? ምእመናን ምን አሉ? ከዛ ምስለ መንፈስከ ተመን በስጋ አሉ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ በ11 ሰዓት ከሲኦል ጥርቅ
ካደርጎ አወጣን። ክብር ምስጋና ለመድኃኒዓለም። መቼ አርብ በ11 ሰዓት ተጠርገው በሲኦል ያሉ ወጡ። ሲኦል ባዶዋን ቀረች። እንግዲህ ተመልከቱ፣ አሁን እኛ ወደ መንግስተ ሰማያት ገብተናል። ጫማችንን ተጫምተናል፣ ጋቢያችንን ለብሰናል፣ ቀለባታችንን አስረናል። ጸጋው ርስታችን፣ ቦታችን ተመልሶልናል። ከኋላ ከዚህ በኋላ ወደኋላ እንዳንመለስ ማን ይርዳል? እግዚአብሔር ይርዳል። ወደኋላ መመለስ አያስፈልግም። ስለዚህ የመስቀሉ ቃል በሉ ለሚጠፉት ሞኝነት፣ ለእኛ ግን ለምንድን ነው? የእግዚአብሔር ኃይል ነው። የዳንበት ይሄ ነው ወገኖች፣ የዳንበት ይሄ ነው። አንዱ በሩስ ለሁሉ ሞተ። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ሰው ደሜን የጠጣ ሰው የዘላለም ሕይወት አለው፣ ከኔ ጋር በሕይወት ይኖራል። ስጋውን በልተን ደሙን ጠጥተን ፋሲካ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ማንገድ ለፈከተና ከናጀ
ለፈየቱን ቀልቢዳ ከንጋሪት ወጀቱ ለጠዳን ከንጾመንስ ለጠዳን ሃይማኖትን ከነተካከለን ሃይማኖት ይዳን ከዋተኛት በርባደን ለጠዳን መላእክን በርባድ እጅን በርባድ ሚልን በርባድ ወጀቱር ዳዊት ይዳን ለጠኬናከን ከንቲነ በርባድ ከንቲነ ከበጅ ለጠኬናከን አመለጠንቸን የሰጅራ ያጀረቶ የሰጅራ ለጠንቸን ዋቀዮ ብረት ረጀዳ ለጠንቸን የሰጅራ ዋቀዮ ብረጅራ ዋቀዮ ብረ ደገ ማርበደር ዋቀዮ አመና ዋቀዮ መሰገና ሶብረት ዋቀዮ አበረከታ ሰለት ዋቀዮ አበረከታ ሰገደት ዋቀዮ አበረከታ ከንከንሁነ በዱዌን ዩሬ ለጴዳ ከናም ፍዩ ክብር ዳዊት ሂደማ ጀደረ ለጴኬና ኬኒ ሚለኬ ቲሞቲ አርከኬ ቲሞቲ እጀኬ ቲሞቲ እጀ እጅ ከላልቱ አኝዋን ለጴዳን ሚል ከጀቡ አኙዳን ለጴዳን አርክ ከኖጀቱ አኙዳን ለጴዳን ዋንከነቴ ፍዩ ለጴኬና ኬኒ ወንደከቲ ማቲለከና ከንጀደን ከናንገለተን ፈቡት ሙራዋ ቀዮ እንደለተን ፈበጀዳ ከናብዩ ለከኛ ዋቀዮ ገለተን ፈና ክቡር ሞቱ ለጻድቅ በቅን እግዚአብሔር ዋቀዮ ዱረቲ ለጻድቅ ተደጻካኒ ሙርግማዩ ዱቲ ሳኒ ከንከበረኔ ዱቲ ሳኒ ከንከበጀኔ ማሊፈሬ ለጴ ሳኒ ዋቀዮ ትከናኒት አልከኒ ጉያ ዋቀዮ መነኒት አጋት አጋበረኒት ወሰነ ከሰት ደገለት ነመኒት ጾመኒት ጸለየኒት መተው ፊት ወዱንታይት ብያ ኢትዮጵያቱ አለሚ ሁንዳቱ የመኒት ጸለየን ያከለተው ማልታሚረ ግሩማን መላእክ ሱራፌል ወኪሩብ እላክና ቢሆኑ ነውልባል መላእክት ያጀጀው አቀዮ ለጊ ማልታን ካኒ ሀራ ለዋን ዘን ታቦን ከኛ ቦን ግብጽ ረቲ ዳለተን እኑራ ዳለተን አባይ ሳኒ ሲሞን ከንገዳማን ይራ ሀቲ ሳኒዮ ከንበረከ መነን ቀደፈ መን አቅሌ ሲያራ አለተን ማሊ በለተን ጋቦኖ ጊዳለተን ማልተየት ኢትዮጵያን ከበረ ሙወት ኢትዮጵያን ረሀት ያዘበለሷ ኢትዮጵያን ነጻፋሱ ዳለተን አባለማን ከሀደ ከነራ አባ ከነራ መሴና ዮሐማን ቀበል ኦጊዳለተን ማልታኒ ዳለተን ሬ ዋቀዮ ኤቢሴ ዋቀዮ ባረኬት ዋቀዮ ቀደሴት ኢትዮጵያ ብሉታ ኢትዮጵያ ብተ ተሸነፈምታ ሴጠነ ድኒ ካስታ ጾሚ በርሲስታ ስግደቲ በርሲስታ ኃጢአት ራ በለስተ ኢትዮጵያ ራ እንዲያንተ ምድረ ዙቃላ ከጀደሜ ተራራ ጉዳዳ ጀደሜ ማን ጀደማዩ ወጊ አቦነች የጀጀመን ያስሉፈን አቦን ጩቃላ ኩን ጋሪ ጩቃላ ኩን አርከቶር በኤረታዩ ጀጠማ ዲካሚው አቦቲ ጀደ ዋቀዮ መማልበድ አርከጃ ካሴት አርከቱክተት ገልጼ ብትጀጠማ ዲካምን ትባጀተ ማ ዲካምን ትባጀተ አከኬኛ ሚጣንኛቱ አከቅዱታኒ ባለኝ ኤዱ አከቸኛው ፈተሉ ፈነ ይነገጠምነ ማልበደን ዋቀዮ ውደት ደበሳ መታራ ካሴ ከነቢነት ተበናጸፈ ወድ ዋቀዮ ለጠለተኑ ፈቸኛው ግድፉ ሚናኛቴት እኒ ሚጣንን ቀመትን አርመሃዳ ሂኖን ውርጋሃዳ አርቀቀበል ከነሁን ዳርገ ፈጤ አሲት ማልበጠሬ
ወጋዲ በሰዲዮ ግብሉት አትቢያን ድምጽከ ከኖርት ለኢትዮጵያ አጥያልቲ ባጃት እሰጠን ያሸነፈ አትደብ ከረምድረ ዱቃለት ጋሊ አቺ ምድረ ከርድንጅራ ከነከቶ ዱቃለከተ ደንተት ኢናጋላጋልተ ንጸላያተ ኢንሰገዳ ከዶግዶት ያጥያት ኢትዮጵያ ወልስ ተገደ ከናብዩ ኮዋከንታ ቱጀደንማ ማጀደረ ሲሳና ምስግሩማን ወሲሳና ምርት ለይለ ሰርቅ ተዋቱ ከዘዘ በብዙ ጻይ ማጀደረ የንጨ ጃተማ ቀረም ተጃተማ ቢታምር ከጎደፊ ባንዲገመረምታምሌ ጨወጅን ይኖሩ ኔ እንኳን ይሰቲ እጃሉ አርግነ እጀተሳኒ አርግነ ይሰቲ ቦቶ ሰምቶ ጊያርግነ ከምስ ኖን ቀጠቃጠ ማለም ጎደቤ ጀረንኩኒ ቀረም ዘዮተ ሆላ ኛታ እሬ ኛታ ለንቀወተ ኮርመ ኛታ ኤፎን ኛታ መሴለ ጨጨብ ኛታ ጀርፉኒ ማልጎደተኒ ሰንቀለ በጀደኒካ ዮከነ ማጀደረ ዋቀየህደሊተ ወይሊህ ሱጥ ጸበለ እግሪካ ወይኒ ህቱ ጸበለ እግሪካ ጀደኒ ማጀቱ ደደረ አዋረ ሚለከቲ ጠራሙ ጀደን ሌንጨፍጸከ የፎነ አከ ኮርማ አከ መሴናታ ጀረቀ ሮምታቲ አከሆለ ቲሮቲ ተየት አዋሪ ሚለከቲ ቁን ገብሳ ሲዮ ጀጀ ጀደ እሺ ጎርታኪ ጀጋተማ ለንጨ ወጀን ይኖር እንኳን ባንድገመን ይሳቲ ኔ ሀማ ቀረምነ ቶክቸ አርግነ ማልታነ ያነ ሞተኬን አባን ከጀ ክብሪ አከከና ካንቀበንካ ከነሁንዳዩ ማልጎደሬ ከነሁንዳ አጀጀቡ እንዳው ጊጠሪሴ ጀሉት ኩኑንዱ አጀጀመን ይግት አልከዲ ጉያ ተገደን ይግት ይህንት ኢትዮጵያ ተገዳ ኖር ክብሪ ማል አርገነሬ ከፊታ አርገን ለደጸዋት መከ ወለተ ገብረ ተስካረ ከወለተ አነጸ መርቁነ ከይምረ ከመጀዳ ለመትካሪ ገሌል ነመመት መቃክያን መቃኬ ዋም ነመ መቃክያን ዝክሪ ኬጎድ ነመ መቃክያን አደራሸ ኬይጃ አኒተከት መድ መነኮቲት መነዋቀዮ የቱን መነኮቲ መነኮቲተን መቃኬ ሲጻፋ አደራሸሆ ደብሴዋ አደራሸ ኬሲ ይጃር መንግሥተ ሰማያትት ከንም ቢብትረ አርከቶር በይፍ ወልካየተን ሲዴ ገንጀዴ ጋጀዴን ከዋቀዮ ከአጎዳት ሉንዷ ደማሉ ይዘከበጁ ምነረ መነሰን አርጋችሁ ፊካ ማልፉ ምነረ ወኒም መርያኔ መነሳ እያሩ ፊካ ማልፉ ምነረ ቄሳ ከነበረሷ ማልፉ ምነረ ተስማማነ ትግስቲያን ቲቴሬ እርጋ እትሪቫን ገገራል ተገልተሊዋን ክያ ማልፍ ወሪቡ ቤተልን ክያ ነጋ ኒሳ ነገልቱ ወደ ከተማት ስኩሎ ገኒ ውረተ እርገኑ ገኒ ምኖወጅ ኒና ሱመት ቢሮ ዋጠዩ አመሰገና ታወቃ ሰመሰገና የሰንበት ተማሪ ተ ይዙ ተ ገጠሪ ሁሉ ተሚ ጀርቱ ከነረት ከመክኖር ቤቱ ለጻዲቅ በጥም እግዚአብሔር ከላርስቶ ተብስሉ ሄቢያ ዋይ አረ ቃኒ አራት ትማን ጎደሬ ዋቀይ ናኬ ሲጋ አማወጋ ይበሸኒፍ ጃተሊን ጃተሚ ለመቡርዴ ጅርታ ዘኪ ያመ ባየ ኢትዮጵያ ተገዴ ኢትዮጵያ ቲያተራ ራባስ ራዲክተ አመቲ ጋውጋ ይበሸኒፊ ጃተሚ ለመኛት አረካ ዱአ ፍርዲ ዱአ ተቀበሊ ጀደ ማሮ አከምት ከነሁንዶ ዱ ሰገድ ወዱ ጾም ወዱ ጽሽ እና ስለዚህ እንግዲህ አንተ ትሞታለ ሙታለው ዛሬ ቀን ክብር ሞቱ ለጻድቅ በቅን ይዳል የጻድቃን ሞት የከበረ ነው የገነነ ነው ግን በዚህ ዓለም መከራ ያገኛቸዋል አለ በዚህ ዓለም መከራ ያገኛቸዋል
ግን መጨረሻ ከመከራ ይድናሉ አለ። ምስክር ሰጣቸው። በምስክርነት ገብረ መለት ክፉ ከእግዚአብሔር መና የተከበረ መና ተቀበለ። ስለዚህ ዛሬ ሙታሉ ከዚህ ዓለም የተለዩበት የት ሞት ከየት ነው የሞቱት? ብዙ ቃለ ሲጸልዩ ቆይተው አንተ ዘምድረ ከብድ ነው ቃል ኪዳን ተሰጥቷልና እና በምድረ ከብድ ሙት ብሏል ብሎ አዘዘው። እንዲ አለ፣ ሄደ፣ ታመመ። ከታመመ በኋላ ወረዱ ዮን ይቀበሉ ከበብሂል አማን ዛማ ገብረ መንፈስ ቅዱስ ገበሬ ሀያሎ በቅዱስ ያሬድ ወረዱ ዮም ይቀበሉከ ግርማን መላእክት የሚያሰናፉ መላእክቶች ዛሬ ወረዱ። ማንም ፈለጋ የገብረ መንፈስ ቅዱስ ሞትን የገብረ መንፈስ ቅዱስ ነፍስ ሊሻሙና ሊወስዱ መጡ። ይቀበሉ ከበቢህን አማን ዳማን እውነት በእውነት ምጉመ ርጉማኑ ነፍስ ይሳ ተቀበሉ ዳዱ ፈኒካ ህን ተቀበለንካ ቅዱሳኒኑ ፈኒካ መላይክቴኑ ፈኒካ ሁንዱ ይልልታ ደስታደን ተቀበለን ማንም ተቀበለን ይሬ ክብር ቤቱ ለጻድቅ መጥን መዳብር ወነጋሪ ወጀቴት ወነዋቀዮ አገዳሜት ወዋቀዮ አቡኔት ወሳይጠነ ዲኒ ካሰት ኢትዮጵያ ዋነጻ ባተት ወዋቀዮ አጀጀሜት ከነት መላይክ ይኑፈን ቅዱሳን ይኑፈን ወኒ ገለኒ ተስማማኒ ሁኑ ከበጀኒቱ መጅኑ ማሊያን አረጌተኒት ሁኑ ባንኪ ሴሲታጅም አማሞ መተስካሚ ብሎ ፎርጉም እንደከዳቱ ማይኒ ጃረም ለጀነኑ ቀልቢ ከኛት ማልፊ ገንዘብ ማላላ ወጂ አማሞ ሁኑ ጉደቻ ደሜላላ ከንመት ገንዘብ ሁኑ ባዘችው ዲደመለ ገንዘብ ሚኬተኒ ትኛተ ንዘተሊ ወንኪያ ከአንዱ አንኬሚታኒ ከበጃቱ መጀርቱ አመካ ዋቀዩ አሰቲ ¡Gracias!